በማሰባሰብና በተሰበሰቡት ላይ ምርምር በማድረግ ተግባር ተኮር የሳይንስ ትምህርቶችን የመደገፍ ተግባር እያከናወነ እንደሚገኝ የጉለሌ እጽዋት ማዕከል አስታወቀ። ማዕከሉ እጽዋቶቹን ከማሰባሰብ ጎን ለጎንም የተለያዩ የመሰረተ ልማት ግንባታ ስራዎችንም እያከናወነ እንደሚገኝ ገልጿል። በርሄ መሀሪ ተጨማሪ ዘገባ አለው። የጉለሌ እጽዋት ማዕከል አገር በቀል የሆኑ እጽዋቶችን በተለያዩ ዘዴዎች ለመትከልና ለመንከባከብ ትኩረት ሰጥቶ በመንቀሳቀስ ላይ ይገኛል። በዚህም በተለይ የአፈርና ውሃ ጥበቃ ተግባራት ከማጠናከር አንጻር በርካታ ስራዎች እየሰራ የቆየ ሲሆን ከመጪው ክረምት ጋር ተያይዞም አገር በቀል ችግኞችን ለመትከል ዝግጅቱን አጠናቋል። የማዕከሉ ምክትል ዳይሬክተር አቶ መስፍን ኃይሉ ማዕከሉ ባለፈው ዓመት ዘርፈ ብዙ ስራዎች ማከናወኑን ገልጸው በተለይ በዚህ ዓመት ለመጥፋት በተቃረቡ ችግኞች ዙሪያ የተለያዩ ጥናቶች ሲደረጉ ቆይተው በአሁኑ ሰዓትም እነዚህን እጽዋቶች ለመትከል ዝግጅት በመደረግ ላይ መሆኑን ይናገራሉ። የተለያዩ አየር ንብረቶችን ሊወክሉ የሚችሉ አገር በቀል እጽዋት ዝርያዎች ተሰባስበዋል። በዚህ ዓመት ተሰባስበው በችግኝ ጣቢያ ማቆያ ውስጥና በግሪንሃውስ ውስጥ ይገኛሉ። ስለዚህ እነሱን ያባዛናቸውን እጽዋቶች በተለያዩ የጋርድን ክፍሎች እንተክላለን። እሱንም ለመትከል የመሬት ዝግጅት ስራ እየተከናወነ የሚገኘ ማለት ነው። ማዕከሉ ከተለያዩ የአገሪቱ ክፍሎች የተሰባሰቡና ለረጅም ጊዜ ውሃ የመያዝ አቅም ያላቸው እጽዋቶች ለተለያዩ የአየር ጸባይ ተስማሚ እንዲሆኑ የሚላመዱበት የግሪን ሀውስ ቤት ገንብቶ ለአገልግሎት የበቃበት ከመሆኑም ሌላ ለመድኃኒትነትና ለንጽህና መጠበቂያነት እንዲሁም በቅመማ ቅመምነት የሚያገለግሉ ተክሎች የሚሰባሰቡበት ክፍል እንዳለው አቶ መስፍን ተናግረዋል። ከተለያዩ የአገሪቱ ክፍሎች የመጡት ከበረሃማ አካባቢ፣ ከቆላማ አካባቢ የመጡት እጽዋቶች በሙሉ ወደ ግሪን ሀውስ ውስጥ እንወስድና ግሪን ሀውስ ውስጥ የማላመድ ስራ እንሰራና በየአግሮ ኢኮሎጂካል ዞናቸው የምንተክልበት ሁኔታ ነውና የዛ የግሪን ሀውስ ግንባታም የተጠናቀቀበት ሁኔታ ያለ ማለት ነው። ሌላውና ትልቁ ስራ ስራ ደግሞ ተመራማሪዎችም ተማሪዎችም እንዲጠቀሙበት በማስቻል የሜትሮሎጂ ስቴሽን አቋቁመናል። ማዕከሉ የውሃ እጥረት እንዳይገጥመውም የውሃ ማቆሪያ ግድብ መገንባቱን የሚናገሩት አቶ መስፍን ግድቡ ለጥናትና ምርምር እንዲሁም ለአፈርና ውሃ ጥበቃ ከፍተኛ አስተዋጽኦ እንደሚያበረክት ነው የገለጹት። የእጽዋት ማዕከሉ የቱሪስቶች መዳረሻ ለማድረግና በስፋትም የህብረተሰቡ መዝናኛ የጥናትና ምርምርና ለሙዚየምነት አገልግሎት የሚሆኑ ግንባታዎች እያከናወነ እንደሚገኝና በእጽዋት ተከላና እንክብካቤ እንዲሁም በሚካሄዱት ግንባታዎች ለአካባቢው ህብረተሰብ በስራ እድል ፈጠራ ትልቅ አስተዋጽኦ እያበረከተ መሆኑን አቶ መስፍን ተናግረዋል። የጉለሌ እጽዋት ማዕከል በኢትዮጵያ የመጀመሪያውና ትልቁ የምርምርና ጥናት ተቋም ሲሆን በአካባቢ ጥበቃ ላይ ከፍተኛ የሆነ አስተዋጽኦ እያበረከተ ይገኛል። በማዕከሉ በተለይ ለመጥፋት የተቃረቡ እጽዋቶችን በማሰባሰብ ምርምር በማድረግ እንዲሁም ተግባር ተኮር የሆነ የሳይንስ ትምህርቶችን የመደገፍና የኢኮቱሪዝም አገልግሎቶችን እየተሰጡ ይገኛሉ።